مجونات افيا بنبيات عالم لمي درغو انكسكاسي بچا تلييتو يتسطى سماياوي اسرارنو ليلا بيروست مجونات افيا اتايو مجونات افيان يمتايوت بنبيات بيرو بچا لب بلاچو سمو أسكدمي ملك تينغنا الجمركم رسول من غير أشواله تنشجن مفتاتو أونتو تشل من غير فلقالو سجمر بما جمر يا يه يمش الرشا وزمنه سيمش الرشا وزمن دونه متاسبو it is in the time أني من ناقل قلو ي in the time ministry نو يمش الرشا وزمن أقل قلو تنو من ناقل قلو بمش الرشا وزمن دقمو أخيابيهر بتنبيت متعافم براي متعافم كريستوس إنكوان بزي زمن بزي زمن كاغلق قلب وحالا كولت شامت بوحالا زمنون يمج أرشان دهونا تنبيو سيهد براي ماز أحاف سلي يسوس كريستوس يتردو سووج حوارياتو جم كنزامكا كلاندو يوانز اندزيال يكريستوس منفس علنا يتنبيت منفس نوال راسو أهون ميسارو منفس prophetical spirit نو زمنونو منش أجو تنجي إيه منفس راسو يمن منفس نو ينبيات منفس نو بزي زمن يالو سياندسو آمين يبال سلذي يا كريستوس منفس يالله يه يرسوغن نيلا بملك تمتعاف لاي يا يسوس منفس يالله يرسوغن عيدل ميلال يا يسوس وغن كوناتشو يرسو منفس على باتشو يرسو منفس دقمو يتنبيت منفسنو السو على بني ميلسو جوتشوني انسا مجمريا عند سوج اهو يتنبيت منفس على بني بلو يا كريستوس منفس بني وسط على بلو اني يا كريستوس وغن ني بلو سلازي بلو زاري بزي منفس بزي منفس منفسين بلو كف كف اترقالو آمين يسوس يتبارك يهون يكزيابير يام لاكاتشن سمي بارك يه ينبيات منفس يميسرابت ينبيات كبات يمينك أساك أسبت يكزيابير بيت قبائنو يكريستوس يسوس أقالنو آمين بلو اسكي بزي منفس بلو بزوت أمرات سيهون بلو أي تشالو يكزيابير قال نبيات يكزيابير أفناتشو ويم نبيات سماي سبارناتشو يكزيابير دمس برك بهون بات زمن يكزيابير دمس بمينا فك بات زمن كبزو زمتا بوهالا سماين سبرو ودى سولي جوش يميمت أو بكزيابير منفس تمرتو يكزيابيرن ينبيات كبات بتك أبلو يكزيابير باريا وشنو آمين سلذي نبيات يكزيابرن زمتا سبرو ودهزب يميامتو ينبيات أقل قلوت اندهي ألا أقل قلوت اندونا مسعف كدوسي ناقرا آمين ينبيات أقل قلوت بمدر لاي باينور سو مرانيو تال بيتا كريستيان تدفر اللج جلما ويم أغاننت اندفر لغا يميفن اجباتيون مكنياتوهم بقوبا يوست يميدر رقوتن every activity وچ يمياي منفس بغوبايوس كاليلا بشتا سولايج افرال ن وندميك قدمي تناغركوت يدياليسيس دمبنيا يونالو اسكميچلو تيقتلالو كذا بوحالا يموتالو اغاننت بزوچين ياسرال اندفلغا يارغوا نغر كن اغزابير بيتون لمطبق سيل زمنو لاي اهون بزي زمنم انكوان ينبياتن اغلغلوت هياو ادرغوال يميامن سو چوهو امين يبل يسوس كريستوس يتبارك يهون آمين آمين من أقرأتشو نقر نبي النت مالت نبي النت مالت يسراويت جيتا اكزيابير اندزي لال بچا مالت عرلم نبي the real prophet تكك لنيا نبي يانتن فوس بقال أوجو يفتر اللهال القباتشو مكنياتو آمين آتشو سلال القباتشو لنناقر لنناقر عند سو زيقاك أمي يسراويت جيتا اكزيابير فوشها اللو يلال أوناتنو إخزابير أملاك عندما يفوسي ناقرال إخزابير أي ناقر مالالكم إخزابير بچاسا يهون نمو بنبي منفس يتنسان يتكباسو يانتن هونيتا يميك أير قال يساراويت جيتا إخزابير سايل قال تناقرو يانتن هونيتا اندزيك أيروال سمعين ياتي سوناماويت سيت مكانوا سيت
بالوا شمغلو لج ماغنيت ياتاچو سيت سليلسا سله تدرغله چرنت كاسا مدرك فلغو بيفلغاتا بيچغرو طرات من لادرغلشالات اني بوغنوچي مكاكلني كنغوس ويس كيتينيو من اين سوليوشن لادرغلانچي من ما تارغلني كله مولو نو عليچو ኤልሳ ተጨነቀ ጊያስ ግን አንድ መላገኝ ባላሸም ጉሏል ልጅላተም ትራታ የሰራዊት ጌታ እግዚአብሔር አላለም በደም ስሙኝ በደም ስሙኝ ነቢያት ወይም ኡነተኛ ነብይ የሚናገረውን ያፉን ቃል የሚፈጠር የእግዚአብሔር መንፈስ አለ ነቢያት ግዴታ የሰራዊት ጌታ እግዚአብሔር የሚለውን ነገር መናገር የለባቸው ያንተን ችግር የሚነቀል ቃል እንደዚህ አላት የሰራዊት ጌታ የዛሬ አመት አላት በዚህ ሰዓት ወንድ ልጅ ማቼ የዛሬ አመት በዚህ ሰዓት ምን ወንድ ልጅ እግዚአብሔር ነገረኝ አላለም የተናገረውን ያፉን ቃል የሚፈጠር የሾሙ አምላክ አለ እንደዚህ ማድረግ የማይችል ከሆነ ነብይ አይደለም ያንተን ችግር ወደ ብልጽግና መለወጥ የሚችል የአፍ ቃል አሜን ያንተም በሽታ ነቅሎ ጤንነትን ስቦ የሚያመጣ የአፍ ቃል አሜን በሌላ አባባል ነብይ he has a creative word on his mouth ማለት ነው የሚፈጠር ቃል አፉ ላይ አለ ማለት ስለዚህ ነው ነብይ ስታገኝ ቃል አውጣ አሜን ተናገር አሜን ምን ላይ ትዳሬ ላይ ጤናዬ ላይ ስራዬ ላይ ገንዘቤ ላይ ህይወቴ ላይ ቤተሰቦቼ ላይ ምን ቃል ተናገር እንደዚህ የሚል ሰው እግዚአብሔር አምላክ ታምራት ያረጋግለታል ለዚህ ነው እግዚአብሔር ቃል ሲናገር በእግዚአብሔር እመኑ ትጸኑም አላችሁ በነቢያትም እመኑ you should have to believe in the prophet ይሳካላችኋል የሚያምን አለ do you believe in prophet እሺ በነቢያት ታምናላችሁ ጆቻችሁን አንሶ ካመናችሁ መጎናጸፊያችሁን አንሶ አይ ፕሮፌሳይ ዛሬ በዚህ መጎናጸፊያ ላይ ዛሬ አንድ የሆነ ነገር ይገለጣል የእግዚአብሔር ክብር በኃይል ይመጣል በዚህ ኃይል ምክንያት ብዙዎቻችሁ ትፈወሳላችሁ ብዙዎቻችሁ ቀንበር ይሰበርላችኋል ብዙዎቻችሁ ታሪካችሁ ይቀየራል ይሄ ብቻ አይደለም ከዚህ ቀን ጀምሮ ያፋችሁ ቃል ይሄንን ይዛችሁ በሄዳችሁበት ሁሉ መስራት ይጀምራል ريسو زمانتل نو ويم دغمو مغونا صفيا بلاچو مياز تشلالاچو يزاريو ملكت مندنو يهي مغونا صفيا بنبيات عالم لميدرغو انقسقاسي بچا تلييتو يتسطى سماياوي اسرار نو ليلا بيرو وست مغونا صفيا اتايو መጎናጸፊያን የምታዩት በነቢያት ቢሮ ብቻ ነው ልብ ብላችሁ ስሙ ስለዚህ በሌሎች ቢሮዎች ውስጥ ያሉ አክቹአሊ ስለማያውቁት ለምምድ መናገር አይችሉም እነት እንነጋገር ከተባለ አንድ ሁለተኛ መናገር ቢፈልጉም መጽሐፍ ቅዱሳዊ መሰረት ያለው ትልል ትክክለኛ ትምህርት ማስተማር አለባቸው ባስተማሪዎች ችግር የለብንም በሐዋርያቶች ችግር የለብንም በወንጌላውያኖች በፓስተር ወይ መጋቢዎች ችግር የለብንም የእግዚአብሔር መልእክተኞች ናቸው እግዚአብሔር የሰጣቸው መስመር አለ እንኳን ጌታ ይሄን አደረገ ደስ ይለናል ነገር ግን ስለ አሰራር ኤክሰርሳይዝ ያደረገው ወይም ደግሞ የተለማመደው ቢሮ መናገር ነው ያለበት ስለ መጎናጸፊያ በየትኛውም የመጽሐፍ ቅዱስ ክፍል ለምምድ ውስጥ ሞስትሊ አብዛኛውን ጊዜ ከ90% በላይ የምታዩት በርግጥ በነቢያት ቢሮ ውስጥ ብቻ ነው በብሉይ ኪዳንም በአዲስ ኪዳን የለም ከዚህ ውጭ ሁለተኛ እውነተኛ የነቢያት መንፈስ በሕይወታችሁ ላይ እንዲሰራ ከፈለጋችሁ ወይም ደግሞ የነቢያት እንቅስቃሴን በሕይወታችሁ ላይ አክቲቭ ማድረግ ወይም ሕያው ማድረግ ከፈለጋችሁ መጎናጸፊያ ቢኖራችሁ መጽሐፍ ቅዱሳዊ ነው ደግሞ መልካም ነው
አሜን ስለዚህ መጎናጸፊያ ባጭሩ የምን ምልክት ነው ካላችሁ የስልጣንና የኃይል ሽግግር ምልክት ነው መጎናጸፊያ የምን ምልክት ነው የስልጣንና የኃይል የስልጣን መንፈሳዊ ነው የመንፈሳዊ ስልጣንና የመንፈሳዊ ኃይል ወይም ሹመት ሽግግር ምሳሌ ነው አሜን አራተኛው ነጥብ ልጨምራላችሁ በመጽሐፍ ቅዱስ በየትም ቦታ ዘይት ፈሶበት ነብይ የሆነ የለም መጎናጸፊያ ተቀብሎ ግን ነብይ የሆነ ሰው ታገኛላችሁ ስለዚህ አንተን ኢምፓርት ማድረግ ወይም ጸጋ ማካፈል ከፈለኩ ዘይት ከመፍሰስ በላይ መጎናጸፊያው ያለው ሰው ብድግ ያርግ if you are a prophet ዛሬ አይኖቻችሁ ይከፈታል መንፈሳዊ ጆሮ ይከፈታል ከእውነተኛው መንፈስ ነው መነግር እነ ዳዊት ዘይት ፈሶባቸው ንግስናን ተቀብለዋል እነ ኢዩ ዘይት ፈሶባቸው ጦረኛ ሆነዋል ዘይት ፈሶባቸው የእግዚአብሔር መንፈስ ተቀብለዋል but when you come to the prophetic በነቢያት ዓለም ስትመጣ ግን ዘይት አይደለም የፈሰሰው መጎናጸፊያ ነው አለ ካላችሁ ወይም አለ የሚል ሰው ካለ መታረም እችላለሁ መጽሐፍ ቅዱስ ላይ አለ ካላችሁ but I couldn't found አላገኘሁም the only way ሽግግርን ስልጣንን prophetic mantle ወይም prophetic የሆነውን የነቢያት ቅባት የተላለፈበት መንገድ አንድ ነው ዛሬ ያዘው ሰው ብቻ እጆቹን ከፍ ያርክ አንድ ጊዜ አሽከርክሮ ሻዳቪያ ሶኮሮቦዲያማ አሜን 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 በኋላ ምን እንደምታረግ ነግራለሁ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን እግዚአብሔር አምላክ ኦሪጂናሊ ለፕሮፌቲክ ዓለም ከመሐፀን የሚወለዱ ሰዎችን በርግጥ ዳይሬክት ጠርቷቸዋል ምክንያቱም ሰው ነብይነትን የሚቀበለው በሶስት መንገድ ነው አስተምራለሁ አንደኛ ያ ነብይ ይወለዳል በመወለድ እግዚአብሔር አምላክ ሰውየውን ከውልደቱ ጀምሮ ነብይ ያደርጋል ሁለተኛ በመጠራት ሰውየውን ነብይ ያደርጋል ሶስተኛ በመካፈል ሰውየውን ነብይ ያደርጋል ሶስቱም እግዚአብሔር ሰዎችን በነቢያት ቅባት የሚቀባበት መንገድ ነው ኤርሚያስ ገና ከመሐፀን ውስጥ እግዚአብሔር አምላክ ለነብይነት ቀባው ነብይ ሆኖ ተወለደ ምድር ሳይረቅ መሐፀን ውስጥ ሆኖ he chose way he select for the prophetic office ለነቢያት ቢሮ ኤርሚያስ ተወለደ ሁለተኛ ሆሴ እኔ ነብይ አልነበርኩም የነቢያት ወገንም አይደለሁም ነገር ግን እግዚአብሔር ነብይ ሆን ዘንድ ጠራኛለ ሰዎች ለነብይነት ይጠራሉ ሶስተኛው ደግሞ ሰዎች ነብይነትን ይካፈላሉ ኤልሳ ገበሬ እንጂ ነብይ አልነበረም ከግብርና ቦታ እግዚአብሔር ለነብይነት ሲጠራው ዘይት አልፈሰሰበትም መጎናጸፊያ ግን ላይው ላይ ወደቀ ሻካፓቲያ ኮሮቦዲያ የነቢያት መንፈስ ይረፍብኝ የሚል ሰው አንድ ሰው አለ እዚህ ውስጥ አንድ ሰው ዛሬ ካፈላሉ የሚል ሰው አሽከርከሩና ዛሬ የነቢያትን መንፈስ ካፈላሉ የእግዚአብሔር ቅባት በላይ ላይ ይመጣል የእግዚአብሔር መንፈስ በላይ ላይ ይመጣል የእግዚአብሔር ኃይል በላይ ላይ ይመጣል ሃሌሉያ እኔ በልስቲ ዛሬ አይኖቼ ይከፈታሉ መንፈሳዊ ጆሮዬ ይከፈታል በነቢያት መንፈስ እቀባለሁ ዛሬ ይሄንን ክብር ይሄንን ቅባት ተካፍዬ ከዚህ እወጣለሁ በኢየሱስ ስም ስለዚህ እድለኞች ናችሁ እግዚአብሔር አምላክ ሲናገረኝ ዘይት ፈሶበት የእግዚአብሔርን መንፈስ የተቀበለ እንጂ ነብይነትን የተካፈለ የለም አለኝ ስለው ዛሬ ግን እዚህ ያላችሁ የእግዚአብሔር ነብይነት ለመካፈል every one of you
የያዛችሁት ማንተል ምልክት ነው አሜን መጎናጸፊያ ምን ማለት ነው ካላችሁ የስልጣን የመንፈሳዊ ስልጣን የመንፈሳዊ ኃይልና የመንፈሳዊ ወይም የነቢያት መንፈስ ሽግግር ምልክት ነው መጎናጸፊያ እንደዚህ መጎናጸፊያ ምንድነው ተማር በነገራችን ላይ God never called this kind of person እንዴ አይነቱን ሰው ጠርቶ አያቀም እግዚአብሔር ከዚህ በኋላ በህይወታችሁ ያለ ማንኛውም ተግዳሮት ኤልሳ እንደሚያወጣው መጎናጸፊያን ታወጣለህ አሜን ያው ፍርድ በዚህ ይሆናል አሜን እና አንስተ የመታህበት ሁሉ አሜን የተናገርክበት ሁሉ አሜን ያው እግዚአብሔር ምስክሬ ነው ይሆናል አሜን እንን ይዘሽ ንግድሽ ከሰከረ ከከሰረ ነይና አናግሪኝ ነይ የእግዚአብሔር ሰው በይ ይሄንን የፕሮፌቲክ ማንትል ይዤ ከሰርኩ በይና ንገሪኝ ህያው እግዚአብሔር መስክሬ ነው እግዚአብሔር አልጠራኝ ይሄንን ይዘሽ አንቺ ይሄንን ምክንያቱም መጀመሪያ መረዳት ያስፈልጋል ይሄን ፕሮፌቲክ ማንትል ይዘ በጠላቶች ከተሸነፍክ እኔና እናጠይቀኝ እኔ ነይና ጠይቀኝ ይሄንን ይዘሽ በፕሮፌቲክ መንፈስ በነቢያት መንፈስ ተጠርተሽ ከሆነ ጠላቶችሽ አያሸንፉሽም ጠላቶች አያሸንፉም ቤት እርግማን አይገባም ቤትሽ ረሃብ አይገባም ቤት ማጣት አይገባም ቤታችሁ እጥረት አይገባም ቤት በሽታ አይሰራም አንድ ሰው ጮህ አሜን ይበል ይሄንን ወይ ቦርሳሽ ውስጥ ይዘሽ ወይ ኪስ ውስጥ ይዘው ወይ አላቅም መሰውያህ ላይ በክብር መታስቀምጠው መሰውያሽ ላይ አናትሽ ላይ አርገሽ ህያው እግዚአብሔር ምስክር ይው ከዚህ በኋላ እግዚአብሔር አምላክ ፊት እንዲሚሉ ምስክርነቶች መስማት ጀምራላችሁ ምን ሲባል እንዲ አይነት አጣብቅኝና ምጥ ውስጥ ገባው ያን ጊዜ የእግዚአብሔር መንፈስ ወደ መጎናጸፊያዬ አመለከተኝ መጎናጸፊያዬን አንስቼ በዛ ጉዳይ ላይ መጸለይ ሲጀምር መልሴን በዛው ቀን ተቀበልኩት የሚል ሰው ይበዛል አሜን በፍጥረታዊም በመንፈሳዊም ዓለም የምትቀበሉትን ነገር ሊወስን የሚችል መለኮታዊ ኃይል ተሸከመ በኢየሱስም የያዛችሁት ማንትል ላይ የነቢያት አምላክ እግዚአብሔር መንፈሱን አሜን መጎናጸፊያ እንደ ስከርባ አርገሽ ላይሽ ላይ ሄደሽ ለመቀጠር ያንኳኳሹ ደጅ ውስጥ አንቺን እንቢ ማለት አይቻልም There is an authority sultan alle anchin magfat aychalem yegebashibet embassy visa izesh motat challe yegebahbet bota ber maskefet challe yegebahbet bota berroch ikefetan tinbit nagerallo be yesusim kezi ke jemro yeyazachut ye nabiyat megona tafano የማይሆን ነገር የለም አሜን በይ እግዚአብሔር አምላክ አጃቪጋ ሮባዲያማ ያ ሰው ሲናገር እንደዚህ አለ ዳያላሲስ የተደረገው ኩላሊቱ ፌል ያረገው ስብት ፊቴ ቆሞ እንደዚህ አለ እግዚአብሔር ሰው እጁን አንስቶ if he called me ጠርተኸኝ ከሆነ let him healed ይሄ ሰው ይፈወስ አለ ከዛች ደቂቃ ጀምሮ ሽንቴን በትክክለኛው መንገድ መሽናት ጀመርኩ ኩላሊቴ ተቀየረ እግዚአብሔር አምላክ ከብዙ ጉድ አዳነኝ አለ እኔ ዛሬ እግዚአብሔር ጠርቶኝ ከሆነ ያሹ መጎናጸፊያ በኢየሱስም ከዚህ ቀን ጀምሮ ሥራ እንዲሰራ ተፈቀደለት ሥራ እንዲሰራ ተፈቀደለት እግዚአብሔር አምላክ እንዲገለጥበት ተፈቀደለት አንድ ሰው ጮሆ አሜን ይበል በዚህ ቀን በሎ አምላክ እግዚአብሔር ለኔ በሎ ታምራት ያደርጋል ይቀባኛል የእግዚአብሔርን እጅ አያለው የእግዚአብሔር መንፈስ በላይ ላይ ይመጣል ዛሬ ሄሮቀኖ ታሪኩን ልንገራችሁ
እግዚአብሔር አምላክ ኢምፓርቴሽን ወይም ጸጋ መካፈል ወይም ነብይነትን መካፈል እንዴት እንደሆነ የሚናገሩን የመጽሐፍ ቅዱስ ክፍል እኛ መልሳችንም አስተሳሰባችንም እንደ እግዚአብሔር ቃል ከዚህ ቃል ውጪ የምናረገው ምንም ነገር የለም እግዚአብሔር በዚህ ዘመን ከተናገረ according to his word ወይም እንደሱ ቃል እንደ መጽሐፉ እውነት ይናገራናል መጽሐፍ ቅዱሳችሁን ከፍታችሁ በሁለተኛ ነገስ ምዕራፍ 2 ላይ ያለውን ቃል ማንበብ ተጀምሮ ኢየሱስ ክርስቶስ ስሙ የተባረከ ይሁን ስለ ኤልሳዕና ስለ ኤልያስ ወይም ሶስተኛው ነብይነትን የምንካፈልበትን መጽሐፍ ቅዱሳዊ መንገድ ወይም ሐሳብ ታገኛላችሁ ይህም ቃል የሚገኘው በሁለተኛ ነገስ ምዕራፍ 2 ላይ ነው ያለው ምዕራፍ 2 ላይ እናንተ ከአንድ ጀምሮ ማንበብ ትችላላችሁ ነገር ግን ኤልያስና ኤልሳ ምዕራፍ 2 ቁጥር 1 ላይ ከጌልጌላ ተነሱ ይላል ጌልጌላ ስፍራ ነው ሸለፈት የማሶገጃ ስፍራ ነው ኤልሳ ወደ እግዚአብሔር ቅባት ወይም ነብይነትን ወደሚካፈልበት ዓለም ጉዞ ሲያደርግ የጀመረው ከጌልጌላ ነው ጌልጌላ የዓለም እርም ወይም ሸለፈት የሚወገድበት ቦታ ምሳሌ ነው ጌልጌላ የሸለፈት ማሶገጃ ቦታ ስለሆነ ከጌልጌላ ተነስተው ወደ ኢያሪኮ ሄዱ ይላል ኢያሪኮ የተግዳሮት ምልክት ወይም አንድ እግዚአብሔርን የሚወድ አገልጋይ ወይም እግዚአብሔርን የሚከተሉ ሰዎች በሕይወታቸው ላይ የሚመጣውን ኢያሪኮ ወይም ተግዳሮት በኢያሪኮ ውስጥ ያዩታል ምክንያቱም ኢያሪኮ የታጠረች ከተማ ነች ኢያሪኮ ሲቲ ነች ልክ እንደ አዲስ አበባ ልክ እንደ ኢትዮጵያ አንድ አንድ ከተሞች ኢያሪኮ የምትባልም ከተማ አለች ኢያሪኮ ግን ከተማዋ በግንብ የታጠረ ነው የኢያሪኮ ቅጥር ይባላል ቅጥሩ እግዚአብሔር እንዴት አድርጎ ሰባት ጊዜ ዞረው በጩኸት እንደፈረሰ መጽሐፍ ቅዱስ ይናገራል የመልእክቴ ክፍል ስላልሆነ ወደሱ አልመለስም ግን የተግዳሮት ምልክት ነው ስለዚህ ኤልያስና ኤልሳ ከጌልጌላ ተነስተው ጌልጌላን አለፉ ይላል የተጠየቀው ጥያቄ አንድ ነው ኤልሳ እግዚአብሔር አንዳች ነገር አድርግ ዘንድ ወደ ኢያሪኮ ልኮኛልና በዚህ ተቀመጥ አለ ይላል ኤልሳ ግን በሕያው ነፍስህ እምላለሁ አልለይህም እያለ ከጌልጌላ ተነስቶ ኢያሪኮ ደረሰ ኢያሪኮ የተግዳሮት ቦታ ነው እሱንም አለፉ በሕያው ነፍሱ እየማለ አልፎ ተነስቶ ወደ ቤቴል ደረሱ ቤቴልም አካባቢዋ ላይ ያዕቆብ ተኝቶ ህልም ባለመ ጊዜ እግዚአብሔርን ያየበት ስፍራ ነው I feel the presence of God here but I knew it not ያለበት እግዚአብሔር በዚህ ነበር እኔ ግን አላወኩም ነበር አለ ህልሙን ካየ በኋላ መላእክት በዛ መሰላል ላይ ሲወጡ ሲወርዱ አየና የቦታውን ስም መታሰቢያ አድርጎ ቤቴል ብሎ ጠራው ይላል የእግዚአብሔር ደጅ ማለት ነው ወደ ቤቴል አለፉ ይላል ቤቴል የምን ምሳሌ ነው ካላችሁ እግዚአብሔር በሚያገኛችሁ ጊዜ ሁሉ መታሰቢያ ያቆማችሁ የምታልፉበት ቦታ አሜን አሜን አንድ ሰው አሜን አላለም ጩሁና አሜን በሉ ቤቴል ማለት የመሰዊያ ስፍራ ነው የመሰዊያ መስዋዕትን ያደርግ ዘንድ ምልክት አደረገ ይላል ያቆብም በዛ ሰውቷል ቤቴል የመሰዊያ ስፍራ ምልክት ወይም ከእግዚአብሔር ጋር ሪሌሽንሺፕ የሚጀምርበት ግንኙነት የሚጀምርበት ከእግዚአብሔር ጋር ግንኙነት የሚጀምርበት ቦታ ምልክት ነው ቤቴል በቤቴልም ከደረሱ በኋላ በዚህ ቆያለ ይላል በሕያው ነፍስ እምላለሁ አልለይህም አለ ይላል ማ ኤልሳ ያንንም አለፉ ኢያሪኮ ጋር ደረሱ ኢያሪኮ በመድር በመናደርጋቸው የህይወት ጉዞዎች ውስጥ በመንፈስም በፊታችን በስጋም በፊታችን የሚቀመጡ አስቸጋሪ ሁኔታዎች ምሳሌ ነው እዛም ሲደርሱ ኤልያስ መጎናጸፊያውን አወጣ ዮርዳኖስንም መታ ለሁለትም ተከፈለ ኤልሳና ኤልያስ በደረቅ ተሻገሩ ይላል ኤልያስ ጌልጌላ ላይ መጎናጸፊያውን አላወጣም ኤልያስ
ኢያሪኮ ላይ መጎናጸፊያውን አላወጣም። ኤልያስ ቤቴልም ላይ አላወጣውም። ኤልያስ መጎናጸፊያውን ያወጣው ዮርዳኖስ ላይ ነው። ዮርዳኖስ የተግዳሮት ምሳሌ ነው። ማንኛውም በህይወታችሁ ላይ ያለውን ተግዳሮት የምትከፍሉበት አንድ መሳሪያ እጃችሁ ላይ ተቀምጧል። ያም በእጃችሁ የተቀመጠው የነቢያት መጎናጸፊያ ነው። አንድ ሰው ዮርዳኖስን መጥቶ ይሄዳል። አሁን ዛሬ አጠገባችሁ ያለውን ሰው ፊት ላይ አስቸጋሪ ነገር አለው ይበሉት። ምናልባት በሉ በጌልጌላ የገጠመህ ነገር መጎናጸፊያ አያስወጣህ ይሆናል። በኢያሪኮም እንደዚሁ፣ በቤቴልም እንደዚሁ። አሁን ግን አስፈላጊ ሆነ ሰዓት ላይ ደርሻለሁ ካልክ እዚህ ውስጥ ይሰማል አንድ ሰው በቃ መውለድ አለብኝ አለብኝ፣ ማግባት አለብኝ አለብኝ፣ ሀብታም መሆን አለብኝ አለብኝ፣ መሄድ አለብኝ አለብኝ። በቃ ወሳኝ ሰዓት ላይ ደረሳችሁ አላችሁ፣ መጎናጸፊያችሁን አውጡ። በናዝሬቱ ጌታ በኢየሱስ ስም አይ ፕሮፌሳይ እንደ እግዚአብሔር ሰው፣ በናዝሬቱ ጌታ በኢየሱስ ስም ዮርዳኖስ እንደተከፈለ ወደሚቀጥለው ምዕራፍ መሻገር የምትችሉበት የእግዚአብሔር ኃይል በላያችሁ ላይ ነው። ተከፈለ። መካኖች አላችሁ እዚህ ውስጥ፣ ግዴታ ነው ትወልዳላችሁ። 50 ዓመት 60 ዓመት የሆናችሁ ያለፈባችሁ አላችሁ፣ በግድ ትወልዳላችሁ። የተዘጋ ደጅ፣ የተዘጋ ቤት፣ የተዘጋ ህይወት፣ የተዘጋ እንቆቅልሽ ያላችሁ አላችሁ፣ በግድ ነው። ዮርዳኖስ በተከፈለበት በነቢያት ቅባት በኢየሱስም ይከፈላል። ይኸው ይዤዋለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይከፈላል። በናዝሬቱ ጌታ በኢየሱስ ስም ይሆናል። ጽኑ እስራት ውስጥ ያላችሁ፣ በብዙ እስራት የታሰራችሁ፣ በብዙ ችግር ውስጥ ያላችሁ፣ ከዚህ ችግር የተነሳ ምን እንደምታደርጉ ግራ የገባችሁ፣ ይኸው ዛሬ ፍጻሜ ይሆንለታል። በኢየሱስ ስም በእጆቻችሁ ባለ መጎናጸፊያ ችግሮቻችሁን መታው። ዛሬ አንድ ሰው ጮሆ ሰባት ጊዜ መታው ይበል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። የመንፈስ በኢየሱስም በላያችሁ ላይ ይሰራል። የመንፈስ በኢየሱስም በላያችሁ ላይ ይሰራል። የመንፈስ በኢየሱስም በላያችሁ ላይ ይሰራል። ኤልያስ ክሪቲካል ለሆነ ጉዳይ አወጣው። ዝም ብለህ መጎናጸፊያ ላታባክን ትችላለህ። አዎ፣ የሚሆነውን እንደዚሁ ዝም ብለህ ትሻገራለህ። ወሳኝ ጉዳይ ሲሆን ግን ማጃቪያ ሱፓ ታወጣዋለህ። በቃ መሆን አለበት አለበት ስትል መጎናጸፊያን ታወጣለህ። አረ አንድ ሰው ጮሆ አሜን ይበል። የሚገርመው ዮርዳኖስን ከተሻገሩ በኋላ የሽግግሩ ሰዓት ደረሰ። አንድ ሰው አሜን አላለም? ቅባቱን እውነትና ሕያው የሚያደርግበት የነቢይነትን መንፈስ የሚያቀብልበት ሰዓት ደረሰ። ያቺ ሰዓት ደረሰች። እያዘገሙ ሳሉ ጥያቄ ጠየቀው። ካንተ ሳልወሰድ ባንተ ላይ ያለው መንፈስ ሰባት እጥፍ በላይ ላይ ይሆን፣ ሁለት እጥፍ በላይ ላይ ይሆን፣ ደብል ፖርሽን አኖይንቲንግ ፈልጋለሁ ብሎ ተናገረው ይላል። ይህንን ብታየኝ ይሆንልሃል ብሎ ኤልያስ በእሳት ሰረገላ ወደ እግዚአብሔር ከፍ ከፍ ካለ በኋላ የእስራኤል ሰረገሎች፣ የእስራኤል ፈረሶች አባቴ አባቴ ሆይ ብሎ ጮኸ፣ ልብሱን ቀደደ ነው የሚለው። ታይሙ ደርሷላ። ከዛስ ከኤልያስም ይዞታ አልሄደም። ኤልያስ መጎናጸፊያውን ዮርዳኖስን የከፈለበትን ከኤልያስም የወደቀውን መጎናጸፊያ አነሳ ይላል። ዋይ ለምን አነሳ? ቢኮዝ ሂ ኢዝ አ ፕሮፌት። መጎናጸፊያን የሚያጣጥል ሰው በነገራችን ላይ በነቢያት ኦፊስ ወይም ቢሮ ላይ ቂም ያለው ጥላቻ ያለው ሰው ነው። መጎናጸፊያን አትጥለው። ይሄ ኮሊንግ ካለህ እግዚአብሔር እንዴት እንደሚሰራ መንፈስ ዓለም ላይ ታውቃለህ። ኤልሳ ግን ስሙኝ፣
በአንደኛ ነገስት 17 ላይ እንደዚህ አለ እግዚአብሔር ወደ ኮሬብ ተራ ላይ ኤልያስን ጠርቶት ከእግዚአብሔር ጋራ ኮኔክት ካረገ በኋላ እግዚአብሔር ቃል ሰጠው በሶርያ ላይ ንጉስ ይሆን ዘንድ አዛኤልን ቀባልኝ በእስራኤልም ላይ ንጉስ ይሆን ዘንድ ኢዩን ቀባልኝ በፋንታም ነብይ ይሆን ዘንድ ያቤል መሆላውን ሰው የሳፋጥ ልጅ ኤልሳን ቀባልኝ ሲለው ያንን የደማስቆ መንገድ በእግሩ ካቋረጠ በኋላ ኤልሳ ጋር ሲደርስ አላወራውም ወረወረበት ምን ወረወረበት መጎናጸፍ ያጣለበት ለምን አንተ በነቢያት መንፈስ ውስጥ ተጠርተ ሆነ ይሄ ክብር እንዲያገኝ ከፈለክ መጎናጸፍ ኮኔክት ማድረግ አለበት ኤልሳ ሲጠራም ለይ ለይ ወደቀው መጎናጸፊያ ነው ኤልሳ ኤልያስ ከሄደ በኋላ ያነሳው መጎናጸፊያ ነው በሁለቱም ወሳኝ ቦታዎች ላይ መጎናጸፊያ ታያላችሁ ዘይት አይደለም ያሉት የቱ ጋ ነው አኖይንቲንግ ኦይል የሚሰራው ማወቅ አለባችሁ ከዚህ በኋላ የትም ቤተክርስቲያን ሄደ ና ነብይነትን አኖይንቲንግ ምናልባት ሊካፈል ይችላል ነብይነትን ግን ይሄ ፕሮፌቲካል ግሬስን ግን አርጎ ዘይት ላፍስል where we could not found in the bible በመጽሐፍ የቱም ቦታ ዘይት ፈሶበት ነብይ ሆነ የለም አንድም ቦታ ቅባት የተቃፈሉ አሉ ቅባት in a sense መንፈስ ቅዱስን ማለት ሳሙኤልም በዳዊት ራስ ላይ ዘይቱን አፈሰሰ ይላል ከዚያን ሰዓት ጀምሮ የእግዚአብሔር መንፈስ በኃይል መጣበት ይላል በዳዊት ላይ መንፈስ ቅዱስን ተካፍሏል እኔ ማወራው ስለ ነብይነት ነው እየገባህ ነው ወይ ብለው አጠገብ ያለው ሰው አው ላልገባቸው ሄደ ነገር ብሎ የቱ አውጣና ሳየኝ ሙሉ ቀን ይውላል 50 ቀን ይውላል አይኑ ይቃጠላል ከየትም ቦታ አውጥቶ አይሰጥ ይሄ መጎናጸፊያ ግን ልክ እንደዚህ ነው ያነሰው ኤልሳ ይሄ መጎናጸፊያ ግን የወደቀበት ሰው የተወረወረበት ሰው ለዚህ አገልግሎት ይለያል ዛሬ በኢየሱስ ስም ያያዛችሁላችሁ ለዚህ አገልግሎት ተለያችሁ አሜን ለዚህ ቅባትና ክብር ተለያችሁ አሜን ለዚህ ክብርና ኃይል ተለያችሁ አሜን ኢትዮጵያ ውስጥ ያለው ትልቁ ችግር ትንሽ ነገር የሚያቆ ሰዎች ችግር ነው አንድም ቀን ስለዚህ ጉዳይ ሲያስተምሩ ሰምቼ አላቅም ሰምቶ የሚያካለ ይንገረኝ የለም ግን ጆቻችሁን አንሶ እኔ ግን ልንገራችሁ ዛሬ የክብር መንፈስ ላይያችሁ ላይ ይቀመጣል አሜን በዚህ መጎናጸፊያ ላይ እግዚአብሔር አምላክ ይሰራል አሜን አይ ቢሊቭ እግዚአብሔር ይሰራል አሜን ለዚህ ኦፊስ ይለያችኋል አሜን ወዲያውም በነቢያት መንፈስ ማመናችሁን የሚናገር አሜን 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 መጎናጸፊያ በላያችሁ ላይ ነው አሜን ኤልያስም በኤልሳ ላይ መጎናጸፊያውን ጣለበት ይላል አያቆም እኮ ከዛ በፊት ኤልሳና ኤልያስ ትውውቅ የላቸውም አግባብም የላቸውም እንደመጣ ግን ሰላምም አላለውም ሲጥልበት እባክህን አንድ ጊዜ ይሄንን ልጨራርስና ልከተል ሲለው ቴ ማይሆን መልስን የመለሰለት የሚገርመው ነገር ግን ከወደቀበት ሰዓት ጀምሮ ሰውየው ተንቀለቀለ ለእግዚአብሔር ክብር በሬዎቹን አረደ ጥማዶቹን ሁሉ ምናምን እንጨቱን ሁሉ ሰባበረና ለደሃ አበላና ባዶጁን ሆኖ ከተላሏል አየህ ተከተለኝም አላለው ተለይም አላለው የወደቀበት በመጎናጸፊያ የወደቀበት ዓለም ግን የሱን ዴስቲኒ የሱን ፍጻሜ አሳይቶት ነበርና በቃኝ አለ ይላል መጎናጸፊያ እጅ ላይ ሲወድ ለዓለም በቃኝ ትላለህ ለዚህ ዓለም ክፉ ነገር በቃኝ ትላለህ አምላኬን ሕያውን እግዚአብሔርን አገለግላለሁ ትላለህ ኢየሱስ ክርስቶስን አገለግላለሁ ትላለ አምላኬን አገለግላለሁ እንደዚህ ነው የምትለው አገለግላለሁ ትላለ ግን የሚገርመው ነገር የዛን ሰዓት መጎናጸፊያውን ይዞ ገና አልተጠናቀቀም የሱ ነገር ያንን ይዞ ለብዙ አመታት ተከተለው ከዛ ሰዓቷ ስትደርስ ኤልያስ ከፍ ከፍ አለ ከኤልያስም የወደቀውን መጎናጸፊያ አነሳ ይልና የራሱን ልብስ ቀደደ ይላል ይዞ ሄደ።
مجمّريا إلياس بمجرّشا كسرّو تأمرات جمّره زاري كتنني شاد اللهم لازينو إفاينال ألتيميت قدّي الله شو سويت مجنّا صفيات أوت الله شو ما نوزيوس يمجرّشا كترو يمجرّشا يموت كترو كانسر يلبّد بق أنت مينور جزء تشي ناتي تبالة سؤال لزيوس يمجرّشا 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 إلياس يتتكمو إلسا يتتكمو يمجرّشون كفتاك هنا أنت يمجرّشون تامرات لماغنيت بقيتها بيسوس بزي مجنّا صفيات التكمال بيسوس بزي مجنّا صفيات التكمال ليش مجنّا صفيون أنسا نا يا إلياس أملاك وديتنا عليلا Why he called the name Elijah لمن دنو يا إلياس سميت الراو إلياس بنبيات على موست كينغنو إلياس متعاف كدوس اندموتا درقوا يتراو موسينم اندموتا درقوا متعاف كدوس يتراو بدم بسمو أبراهامنم اندموتا درقوا يتراو هياو اندهونو متعاف كدوس ياسردا أجزاير بتجلت أبتشو عند عند بوتاوج إني إلياس أملاك نجلان شاكات يابا إلياس متعدلم أجزاير أملاك يبارك إن أنتم يسوس كريستوسن يغنياتشو بياو بكريستوس يسوس بدعم تنسى تصفى يتقبلاتشو سوتش متعنا يدلاتشو مهيوان ناتشو أجزاير يمتعن سهون يهيوان أملاك نجلان آمين يا ابراهيم املاك سيل يموتون سو يي يانس ادلم ابراهيم باغزابير كفري يال ابراهيم هياونو بكريستوس يسوس باغزابير يانقلافولو هياوان ناتشو امين سلازي اغزابير يهياوان انجي يموتان املاك ايدلم يي ايلياس املاكال اندوم يسوس كريستوس مغونا صفيون بلايوچو ادرغو سيصلي ساله ايلياسنا موسى تغلطولت يلال زي ار الايف هياوان ناتشو تغلطوا لتيل ما نما موسى ابن إلياس سلزي يمت أبتن ينبيات بيرونا منفساوي أباتون أوك الناس يسات كسوال جمرم يا إلياس أملاك وديتنا حاجة كاتي باروديا يا إلياس أملاك وديتنا يا نبياتون أملاك إخزابرن أكنوليس يا رجل أوك الناس يسات يا إلياس أملاك وديتنا بلو يوردانوسن ماتاولا يوردانوسن لهولت تكفلا بشاون تشاغر زيابري بارك امين إلسا لنبينا تتارتوان إلسا بنبيات بيروست نيالو إلسا نبينا تكفلا سلزي إلسا ستارا بمجوناس افيا ودكوب تتارا إلسا أقل قلوت سي جمر بمقناس أفيا جمر مكنياتوم ياللبت عالمنو إكزيابير أملاكي بارك زاريم إكزيابير بمقناس أفيا يسارار توسي تبارا أشكر كروت أشكر كروت أشكر كروت يتالي أنت ما ديرا نوفا سياكل أقل قلوت شندالة شو مياز اللبات شو أندي ميس ميسارانا قرار يسوس يتبارك يهون هاليلويا كبر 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 يكزيابير لج يسوس كريستوس يتبارك يهون آمين آمين يسوس يبارك أهون بدم بدرق السماء فلوت هاتك باتشو يالونسو إيه بلوت بمجمّر يا لانت منفساوي مرجات بانته وتوست يادرقال بمكتل بزو سلازي يالقباتشون سووش تستمراتشو الله تنقراتشو الله اكزيابير املاك سمو يبارك سلازي لانتم لليل عمنونا اكزيابير املاك يبارك بدم بسمان لو ملسو بدم بسمان لو يبن هاليلويا سلنبيات تنش لنقراتشو اني بلو ستي ينبيات بيتسب ني بلو بالهون نورو بلو ازي منارا قالو بزي ساعت بزي كان بزي منارة قالو بزو يا حيمانوت بيتو تشالو هود تبكي بروغرام لكافل تشلال ايمن فسبلو
بلاي لا يسلال زيالو لا شو كهولو أسكدمي ملكتين جن على جمركم رسولهم نقرأشوا له تنش جن ما افتاتو أونتو تشل لمن غير فلقالو سيجمر بما جمر يا يه يمش الرشاو زمنه سيمش الرشاو زمنه أنا متاسبو it is in the time እኛ ምናገለግለው የኢንድ ታይም ሚኒስትሪ ነው የመጨረሻው ዘመን አገልግሎት ነው ምናገለግለው በመጨረሻው ዘመን ደግሞ እግዚአብሔር በትንቢት መጽሐፍም በራእይ መጽሐፍም ክርስቶስ እንኳን በዚህ ዘመን ካገለገለ በኋላ ከ2000 ዓመት በኋላ ዘመኑን የመጨረሻ እንደሆነ ተንብዮ ሲሄድ በራእይ መጽሐፍ ስለ ኢየሱስ ክርስቶስ የተረዱ ሰዎች ሐዋርያቶችም ከነዛ መካከል አንዱ ዮሐንስ እንደዚህ አለ የክርስቶስ መንፈስ አለና የትንቢት መንፈስ ነው አለ ራሱ አሁን የሚሰራው መንፈስ ፕሮፌቲካል ስፒሪት ነው ዝም ብሎ ነው የሚንጫጩት እንጂ ይሄ መንፈስ ራሱ የምን መንፈስ ነው የነቢያት መንፈስ ነው በዚህ ዘመን ያለው እስቲ አንድ ሰው አሜን ይበል ስለዚህ የክርስቶስ መንፈስ ያለው ይህ የርሱ ወገን ነው ይላል በመልእክት መጽሐፍ ላይ የኢየሱስ መንፈስ የሌለው የርሱ ወገን አይደለም ይላል የኢየሱስ ወገን ከሆናችሁ የርሱ መንፈስ አለባችሁ የርሱ መንፈስ ደግሞ የትንቢት መንፈስ ነው እሱ አለብኝ የሚል ሰው ጆቹን ያንሳ መጀመሪያ አንድ ሰው ጮሆ የትንቢት መንፈስ አለብኝ በሉ የክርስቶስ መንፈስ በኔ ውስጥ አለ በሉ እኔ የክርስቶስ ወገን ነኝ በሉ ስለዚህ በሉ ዛሬ በዚህ መንፈስ منفسين بلو كف كف ترغالو آمين يسوس يتبارك يهون يكزيابير يام لكاتشن سمي بارك اني سلليلو چو اغل قلوت تري ارغت انيا هوني من ناغر بالچلم سلني اغل قلوت ترغن ارغت انيا هوني من ناغر چلالو አንዳንዶች ሳይገባቸው በዚያ አገልግሎት ላይ ወይ በነቢያት አገልግሎት ላይ የሚናገሩትና የሚያስቡት የተበላሸ አስተሳሰብ በዛው ይቀመጥ ምክንያቱም እኔ እነኚህን ሰዎች አልቀጠርኳቸውም እነኚህን ሰዎች ኦርዴንድ አላረኳቸው አልሾምኳቸውም ስለዚህ ስለነሱ አይመለከተኝም ስለዚህ አገልግሎት ግን ይህ የነቢያት መንፈስ የሚሰራበት የነቢያት ቅባት የሚንቀሳቀስበት የእግዚአብሔር ቤት ጉባኤ ነው የክርስቶስ ኢየሱስ አካል ነው አሜን በሉ እስኪ በዚህ መንፈስ በሉ ብዙ ተአምራት ሲሆን በሉ አይቻለሁ የእግዚአብሔር ቃል ነቢያት የእግዚአብሔር አፍ ናቸው ወይም ነቢያት ሰማይ ሰባሪ ናቸው የእግዚአብሔር ድምጽ ብርቅ በሆነበት ዘመን የእግዚአብሔር ድምጽ በሚናፈቅበት ዘመን ከብዙ ዝምታ በኋላ ሰማይን ሰብሮ ወደ ሰው ልጆች የሚመጣው በእግዚአብሔር መንፈስ ተመርተው የእግዚአብሔርን የነቢያት ቅባት በተቀበሉ የእግዚአብሔር ባሪያዎች ነው አሜን ስለዚህ ነቢያት የእግዚአብሔርን ዝምታ ሰብረው ወደ ህዝብ የሚያመጡ የነቢያት አገልግሎት እንዲህ ያለ አገልግሎት እንደሆነ መጽሐፍ ቅዱስ ይናገራል አሜን የነቢያት አገልግሎት በመድር ላይ ባይኖር ሰው መረን ይወጣል ቤተክርስቲያን ትደፈራለች ጨለማ ወይም አጋንንት እንደፈለገ የሚፈነጭባት ይሆነ ምክንያቱም በጉባኤው ውስጥ የሚደረጉትን ኤቭሪ አክቲቪቲዎች የሚያይ መንፈስ በጉባኤው ውስጥ ከሌለ በሽታ ሰው ላይ ይጨፍራል እነ ወንድሜ ቀድም የተናገርኩት የዲያሊሲስ ደንበኛ ይሆናሉ እስከሚችሉት ይቀጥላሉ ከዛ በኋላ ይሞታሉ አጋንንት ብዙዎችን ያስራል እንደፈለገ ያረጋዋል ነገር ግን እግዚአብሔር ቤቱን ለመጠበቅ ሲል ዘመኑ ላይ አሁን በዚህ ዘመንም እንኳን የነቢያትን አገልግሎት ሕያው አድርጓል የሚያምን ሰው ጮሆ አሜን ይበል ኢየሱስ ክርስቶስ የተባረከ ይሁን አሜን አሜን ምነግራችሁ ነገር ነብይነት ማለት የሰራዊት ጌታ እግዚአብሔር እንደዚህ ይላል ብቻ ማለት አይደለም ነብይ the real prophet ትክክለኛ ነብይ ያንተን ፈውስ በቃል አውጆ ይፈጥርልሃል አልገባችሁ ምክንያቱም አሜናችሁ ስላልገባችሁ ልናገር አንድ ሰው ዚጋ ቆሜ የሰራዊት ጌታ እግዚአብሔር ፈውሻለሁ ይላል እውነት ነው እግዚአብሔር አምላክ እንደሚፈውስ ይናገራል እግዚአብሔር አይናገርም አላልኩም እግዚአብሔር ብቻ ሳይሆን ነው በነቢይ መንፈስ የተነሳና የተቀባ ሰው ያንተን ሁኔታ የሚቀይር ቃል የሰራዊት ጌታ እግዚአብሔር ሳይል
قال تناغرو يانتن هنيتا اندزيك ايروان سمعين ياتي سنامة ويتسيت مكانوا سيت بالوا شمغلو لجماغنيت ياتاتشو سيت سليلسا سلتدرغ اللي چرنت كاسا مدرك فلغو بفلغاتا بيشغرو تارات من لدرغ اللي شالات اني بوغنو چه مكاكلنين كنغوس ويس كيتينيو من اين السولوشن لدرغ لانشي من ما تارغ اللي هلو مولو نوالتشو إلسا تچنك جيازغن عند ملاغن بالا شمغلو لجيلاتم تراتا يسراويت جيتا اغزابير علالم بدم سموني بدم سموني نبيات ويم اونتنيا نبي يمناغرون يا افون قال يميفطر يا اغزابير منفس الله نبيات جديتا يسراويت جيتا اغزابير يميلون نغر مناغر يلباچو يانتن چغر يمينقل قال اندسي علات يسراويت جت يزاري امات علات بزي ساعت وندلج ماشي يزاري امات بزي ساعت من وندلج اغزابير نغرني على العالم يتناغرون يا افون قال يميفطر يشومو املاك الله امين اندزي ما درج يمايچل كهونه نبي ادلم يانتن چغر ودبلصغنا ملوت يميچل يا افقال يانتم بشتا نقلو تيننتن سبو ميامطا يا افقال بليلا ابابال نبي هي هاز ا كرييتيف وورد اون هيز ماوث مالتنو يميفطر قال افو لا يالمال سلازي نو نبي ستاغني قال اوطا تناغر مني لاي تداري لاي تيناي لاي سراي لاي غنزبي لاي حيوتي لاي بيتسبوچي لاي من قال تناغر اندزي يميل سو اغزابير املاك تامرات يارغلتال لذي نو اغزابير قال سيناغر باغزابير امنو تصنوا مالاج بنبياتم امنو you should have to believe in the prophet يسكاللاچوال يميامن الله do you believe in prophet اشي بنبيات تامنالاچو جوچاچون انسو كامناچو መጎናጸፊያችሁን አንሶ አይ ፕሮፌሰር ዛሬ በዚህ መጎናጸፊያ ላይ ዛሬ አንድ የሆነ ነገር ይገለጣል የእግዚአብሔር ክብር በኃይል ይመጣል በዚህ ኃይል ምክንያት ብዙዎቻችሁ ትፈወሳላችሁ ብዙዎቻችሁ ቀንበር ይሰበርላችኋል ብዙዎቻችሁ ታሪካችሁ ይቀየራል ይሄ ብቻ አይደለም ከዚህ ቀን ጀምሮ ያፋችሁ ቃል ይሄንን ይዛችሁ በሄዳችሁበት ሁሉ መስራት ይጀምራል ريسو زمانتل نو ويم دغمو مغوناصفيا بلاچو ما ياز تشلالاچو يزاريو ملكت مندنو يهي مغوناصفيا بنبيات عالم لميدرغو انقسقاسيه بچا تلييتو يتسط سماياوي اسرار نو ليلا بيرو وسط مغوناصفيا اتايو መጎናጸፊያን የምታዩት በነቢያት ቢሮ ብቻ ነው ልብ ብላችሁ ስሙ ስለዚህ በሌሎች ቢሮዎች ውስጥ ያሉ አክቹአሊ ስለማያውቁት ለምምድ መናገር አይችሉም እነት እንነጋገር ከተባለ አንድ ሁለተኛ መናገር ቢፈልጉም መጽሐፍ ቅዱሳዊ መሰረት ያለው ትልል ትክክለኛ ትምህርት ማስተማር አለባቸው ባስተማሪዎች ችግር የለብንም በሐዋርያቶች ችግር የለብንም በወንጌላውያኖች በፓስተር ወይ መጋቢዎች ችግር የለብንም የእግዚአብሔር መልእክተኞች ናቸው እግዚአብሔር የሰጣቸው መስመር አለ እንኳን ጌታ ይሄን አደረገ ደስ ይለናል ነገር ግን ስለ አሰራር ኤክሰርሳይዝ ያደረገው ወይም ደግሞ የተለማመደው ቢሮ መናገር ነው ያለበት ስለ መጎናጸፊያ በየትኛውም የመጽሐፍ ቅዱስ ክፍል ለምምድ ውስጥ ሞስትሊ አብዛኛውን ጊዜ ከ90% በላይ የምታዩት በርግጥ በነቢያት ቢሮ ውስጥ ብቻ በብሉይ ኪዳንም በአዲስ ኪዳን የለም ከዚህ ውጭ ሁለተኛ እውነተኛ የነቢያት መንፈስ በሕይወታችሁ ላይ እንዲሰራ ከፈልጋችሁ ወይም ደግሞ
የነቢያት እንቅስቃሴን በህይወታችሁ ላይ አክቲቭ ማድረግ ወይም ህያው ማድረግ ከፈለጋችሁ መጎናጸፊያ ቢኖራችሁ መጽሐፍ ቅዱሳዊ ነው ደግሞ መልካም ነው አሜን ስለዚህ መጎናጸፊያ ባጭሩ የምን ምልክት ነው ካላችሁ የስልጣንና የኃይል ሽግግር ምልክት ነው መጎናጸፊያ የምን ምልክት ነው የስልጣንና የኃይል የስልጣን መንፈሳዊ ነው የመንፈሳዊ ስልጣንና የመንፈሳዊ ኃይል ወይም ሹመት ሽግግር ምሳሌ ነው አሜን አራተኛው ነጥብ ልጨምራላችሁ በመጽሐፍ ቅዱስ በየትም ቦታ ዘይት ፈሶበት ነብይ የሆነ የለም መጎናጸፊያ ተቀብሎ ግን ነብይ የሆነ ሰው ታገኛላችሁ ስለዚህ አንተን ኢምፓርት ማድረግ ወይም ጸጋ ማካፈል ከፈለኩ ዘይት ከማፍሰስ በላይ መጎናጸፊያው ያለው ሰው ብድግ ያርግ if you are a prophet ዛሬ አይኖቻችሁ ይከፈታል መንፈሳዊ ጆሮ ይከፈታል ከእውነተኛው መንፈስ ነው ምነግር እነ ዳዊት ዘይት ፈሶባቸው ንግስናን ተቀብለዋል እነ ኢዩ ዘይት ፈሶባቸው ጦረኛ ሆነዋል ዘይት ፈሶባቸው የእግዚአብሔር መንፈስ ተቀብለዋል but when you come to the prophetic በነቢያት ዓለም ስትመጣ ግን ዘይት አይደለም ይፈሰሰው መጎናጸፊያ ነው አለ ካላችሁ ወይም አለ የሚል ሰው ካለ መታረም ይችላልው መጽሐፍ ቅዱስ ላይ አለ ካላችሁ but I couldn't found አላገኘሁም the only way ሽግግርን ስልጣንን prophetic mantle ወይም prophetic የሆነውን የነቢያት ቅባት የተላለፈበት መንገድ አንድ ነው ዛሬ ያዘው ሰው ብቻ እጆቹን ከፍ ያርክ አንድ ጊዜ አሽከርክሮስ ሻዳቪያ ሶኮሮቦዲያማ አሜን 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 በኋላ ምን እንደምታረግ ነግራለሁ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን እግዚአብሔር አምላክ ኦሪጂናሊ ለprophetic ዓለም ከመሐፀን የሚወለዱ ሰዎችን በርግጥ ዳይሬክት ጠርቷቸዋል ምክንያቱም ሰው ነብይነትን የሚቀበለው በሶስት መንገድ ነው አስተምር ያለው አንደኛ ያ ነብይ ይወለዳል በመወለድ እግዚአብሔር አምላክ ሰውየውን ከውልደቱ ጀምሮ ነብይ ያደርጋል ሁለተኛ በመጠራት ሰውየውን ነብይ ያደርጋል ሶስተኛ በመካፈል ሰውየውን ነብይ ያደርጋል ሶስቱም እግዚአብሔር ሰዎችን በነቢያት ቅባት የሚቀባበት መንገድ ነው ኤርሚያስ ገና ከመሐፀን ውስጥ እግዚአብሔር አምላክ ለነብይነት ቀባው ነብይ ሆኖ ተወለደ ምድር ሳይረቅ መሐፀን ውስጥ ሆኖ he chose way he select for the prophetic office ለነቢያት ቢሮ ኤርሚያስ ተወለደ ሁለተኛ ሆሴ እኔ ነብይ አልነበርኩም የነቢያት ወገንም አይደለሁም ነገር ግን እግዚአብሔር ነብይ ሆን ዘንድ ጠራኛለ ሰዎች ለነብይነት ይጠራሉ ሶስተኛው ደግሞ ሰዎች ነብይነትን ይካፈላሉ ኤልሳ ገበሬ እንጂ ነብይ አልነበረም ከግብርና ቦታ እግዚአብሔር ለነብይነት ሲጠራው ዘይት አልፈሰሰበትም መጎናጸፊያ ግን ላይው ላይ ወደቀ ሻካፓቲያ ኮሮቦዲያ የነቢያት መንፈስ ይረፍብኝ የሚል ሰው አንድ ሰው አለ እዚህ ውስጥ አንድ ሰው ዛሬ ካፈላሉ የሚል ሰው አሽከርከሩና ዛሬ የነቢያትን መንፈስ ካፈላሉ የእግዚአብሔር ቅባት በላይ ላይ ይመጣል የእግዚአብሔር መንፈስ በላይ ላይ ይመጣል የእግዚአብሔር ኃይል በላይ ላይ ይመጣል ሃሌሉያ እኔ በልስቲ ዛሬ አይኖቼ ይከፈታሉ መንፈሳዊ ጆሮዬ ይከፈታል በነቢያት መንፈስ እቀባለሁ ዛሬ ይሄንን ክብር ይሄንን ቅባት ተካፍዬ ከዚህ እወጣለሁ በኢየሱስ ስም ስለዚህ እድለኞች ናችሁ እግዚአብሔር አምላክ ሲናገረኝ ዘይት ፈሶበት የእግዚአብሔርን መንፈስ የተቀበለ እንጂ
ነብይነትን የተካፈለ የለም ማለኝ እህ ስለው ዛሬ ግን እዚህ ያላችሁ የእግዚአብሔር ነብይነት ነብይነትን ለመካፈል every one of you የያዛችሁት ማንተል ملكት ነው አሜን መጎናጸፊያ ምን ማለት ነው ካላችሁ የስልጣን የመንፈሳዊ ስልጣን የመንፈሳዊ ኃይልና የመንፈሳዊ ወይም የነቢያት መንፈስ ሽግግር ملكት ነው መጎናጸፊያ አንደልሶ መጎናጸፊያ ምንድነው ተማር በነገራችን ላይ God never called this kind of person እንዴ አይነቱን ሰው ጠርቶ አያቀም እግዚአብሔር ከዚህ በኋላ በህይወታችሁ ያለ ማንኛውም ተግዳሮት አሜን ኤልሳ እንደሚያወጣው መጎናጸፊያን ታወጣለህ አሜን ያው ፍርድ በዚህ ይሆናል አሜን ኤና አንስተ የመታህበት ሁሉ አሜን የተናገርክበት ሁሉ አሜን ህያው እግዚአብሔር ምስክሬ ነው ይሆናል አሜን ኤንን ይዘሽ ንግድሽ ከሰከረ ከከሰረ ነይና አናግሪኝ ነይ የእግዚአብሔር ሰው በይ ይሄንን የፕሮፌቲክ ማንትል ይዤ ከሰርኩ በይና ንገሪኝ ህያው እግዚአብሔር ምስክሬ ነው እግዚአብሔር አልጠራኝ ይሄንን ይዘሽ አንቺ ይሄንን ምክንያቱም መጀመሪያ መረዳት ያስፈልጋል ይሄን ፕሮፌቲክ ማንትል ይዘ በጠላቶች ከተሸነፍክ እኔና እናጠይቀኝ እኔን ነይና ጠይቀኝ ይሄንን ይዘሽ በፕሮፌቲክ መንፈስ በነቢያት መንፈስ ተጠርተሽ ከሆነ ጠላቶችሽ አያሸንፉሽም አላቶቻ አሸንፈ ቤት እርግማን አይገባ ቤትሽ ረሃብ አይገባ ቤት ማጣት አይገባ ቤታችሁ እጥረት አይገባ ቤት በሽታ አይሰራ አንድ ሰው ጮህ አሜን ይበል ይሄንን ወይ ቦርሳሽ ውስጥ ይዘሽ ወይ ኪስ ውስጥ ይዘው ወይ አላቀም መሰውያህ ላይ በክብር መታስቀምጠው መሰውያሽ ላይ አናተሽ ላይ አርገሽ ህያው እግዚአብሔር ምስክር ይው ከዚህ በኋላ እግዚአብሔር አምላክ ፍት እንዲሚሉ ምስክርነቶች መስማት ትጀምራላችሁ ምን ሲባል እንዲ አይነት አጣብቅኝና ምጥ ውስጥ ገባው ያን ጊዜ የእግዚአብሔር መንፈስ ወደ መጎናጸፊያ አመለከተኝ መጎናጸፊያን አንስቼ በዛ ጉዳይ ላይ መጸለይ ሲጀምር መልሴን በዛው ቀን ተቀበልኩት የሚል ሰው ይበዛል አሜን በፍጥረታዊም በመንፈሳዊም ዓለም የምትቀበሉትን ነገር ሊወስን የሚችል መለኮታዊ ኃይል ተሸከመ በኢየሱስም የያዛችሁት ማንትል ላይ የነቢያት አምላክ እግዚአብሔር መንፈሱን አሜን መጎናጸፊያ እንደስከርብ አርገሽ ላይሽ ላይ ሄደሽ ለመቀጠር ያንኳኳሹ ደጅ ውስጥ አንቺን እንቢ ማለት አይቻልም There is an authority sultan alle anchin magfat aychalem yegebashibet embassy visa izesh motat challe yegebahbet bota ber maskefet challe yegebahbet bota berroch ikefetan tinbit nagerallo beyesusim kezi kejemro yeyazachut ye nabiyat megona tafano የማይሆን ነገር የለም አሜን በይ እግዚአብሔር አምላክ አጃቪጋ ሮባዲያማ ያ ሰው ሲናገር እንደዚህ አለ ዳያላሲስ የተደረገው ኩላሊቱ ፌል ያረገው ስብት ፊቴ ቆሞ እንደዚህ አለ እግዚአብሔር ሰው እጁን አንስቶ if he called me ጠርተኸኝ ከሆነ let him healed ይሄ ሰው ይፈወስ አለ ከዛች ደቂቃ ጀምሮ ሽንቴን በትክክለኛው መንገድ መሽናት ጀመርኩ ኩላሊቴ ተቀየረ እግዚአብሔር አምላክ ከብዙ ጉድ አዳነኝ አለ እኔ ዛሬ እግዚአብሔር ጠርቶኝ ከሆነ ያሹ መጎናጸፊያ በኢየሱስም ከዚህ ቀን ጀምሮ ሥራ እንዲሰራ ተፈቀደለት ሥራ እንዲሰራ ተፈቀደለት እግዚአብሔር አምላክ እንዲገለጥበት ተፈቀደለት አንድ ሰው ጮሆ አሜን ይበል በዚህ ቀን በሎ አምላክ እግዚአብሔር ለኔ በሎ ታምራት ያደርጋል ይቀባኛል
የእግዚአብሔርን እጅ አያለው የእግዚአብሔር መንፈስ በላይ ላይ ይመጣል ዛሬ ሄሬቀኖ ታሪኩን ልንገራችሁ እግዚአብሔር አምላክ ኢምፓርቴሽን ወይም ጸጋ መካፈል ወይም ነብይነትን መካፈል እንዴት እንደሆነ የሚናገሩን የመጽሐፍ ቅዱስ ክፍል እኛ መልሳችንም አስተሳሰባችንም እንደ እግዚአብሔር ቃል ነው ከዚህ ቃል ውጪ የምናረገው ምንም ነገር የለም እግዚአብሔር በዚህ ዘመን ከተናገረ according to his word ወይም እንደሱ ቃል እንደ መጽሐፉ እውነት ይናገራናል መጽሐፍ ቅዱሳችሁን ከፍታችሁ በሁለተኛ ነገስ ምዕራፍ 2 ላይ ያለውን ቃል ማንበብ ተጀምሮ ኢየሱስ ክርስቶስ ስሙ የተባረከ ይሁን ስለ ኤልሳ እና ስለ ኤልያስ ወይም ሶስተኛው ነብይነትን የምንካፈልበትን መጽሐፍ ቅዱሳዊ መንገድ ወይም ሐሳብ ታገኛላችሁ ይህም ቃል የሚገኘው በሁለተኛ ነገስት ምዕራፍ 2 ላይ ነው ያለው ምዕራፍ 2 ላይ እናንተ ከአንድ ጀምሮ ማንበብ ትችላላችሁ ነገር ግን ኤልያስና ኤልሳ ምዕራፍ 2 ቁጥር 1 ላይ ከጌልጌላ ተነሱ ይላል ጌልጌላ ስፍራ ነው ሸለፈት የማሶገጃ ስፍራ ነው ኤልሳ ወደ እግዚአብሔር ቅባት ወይም ነብይነትን ወደሚካፈልበት ዓለም ጉዞ ሲያደርግ የጀመረው ከጌልጌላ ነው ጌልጌላ የዓለም እርም ወይም ሸለፈት የሚወገድበት ቦታ ምሳሌ ነው ጌልጌላ የሸለፈት ማሶገጃ ቦታ ስለሆነ ከጌልጌላ ተነስተው ወደ ኢያሪኮ ሄዱ ይላል ኢያሪኮ የተግዳሮት ምልክት ወይም አንድ እግዚአብሔርን የሚወድ አገልጋይ ወይም እግዚአብሔርን የሚከተሉ ሰዎች በሕይወታቸው ላይ የሚመጣውን ኢያሪኮ ወይም ተግዳሮት በኢያሪኮ ውስጥ ያዩታል ምክንያቱም ኢያሪኮ የታጠረች ከተማ ነች ኢያሪኮ ሲቲ ነች ልክ እንደ አዲስ አበባ ልክ እንደ ኢትዮጵያ አንዳንድ ከተሞች ኢያሪኮ የምትባልም ከተማ አለች ኢያሪኮ ግን ከተማዋ በግንብ የታጠረ ነው የኢያሪኮ ቅጥር ይባላል ቅጥሩ እግዚአብሔር እንዴት አድርጎ ሰባት ጊዜ ዞረው በጩኸት እንደፈረሰ መጽሐፍ ቅዱስ ይናገራል የመልእክቴ ክፍል ስላልሆነ ወደሱ አልመለስም ግን የተግዳሮት ምልክት ነው ስለዚህ ኤልያስና ኤልሳ ከጌልጌላ ተነስተው ጌልጌላን አለፉ ይላል የተጠየቀው ጥያቄ አንድ ነው ኤልሳ እግዚአብሔር አንዳች ነገር አድርግ ዘንድ ወደ ኢያሪኮ ልኮኛልና በዚህ ተቀመጣለ ይላል ኤልሳ ግን በሕያው ነፍስህ እምላለሁ አልለይህም እያለ ከጌልጌላ ተነስቶ ኢያሪኮ ደረሰ ኢያሪኮ የተግዳሮት ቦታ ነው እሱንም አለፉ በሕያው ነፍሱ እየማለ አልፎ ተነስቶ ወደ ቤቴል ደረሱ ቤቴልም አካባቢዋ ላይ ያዕቆብ ተኝቶ ህልም ባለመ ጊዜ እግዚአብሔርን ያየበት ስፍራ ነው I feel the presence of God here but I knew it not ያለበት እግዚአብሔር በዚህ ነበር እኔ ግን አላወኩም ነበር አለ ህልሙን ካየ በኋላ መላእክት በዛ መሰላል ላይ ሲወጡ ሲወርዱ አየና የቦታውን ስም መታሰቢያ አድርጎ ቤቴል ብሎ ጠራው ይላል የእግዚአብሔር ደጅ ማለት ነው ወደ ቤቴል አለፉ ይላል ቤቴል የምን ምሳሌ ነው ካላችሁ እግዚአብሔር በሚያገኛችሁ ጊዜ ሁሉ መታሰቢያ ያቆማችሁ የምታልፉበት ቦታ አሜን አሜን አንድ ሰው አሜን አላለም ጩሁና አሜን በሉ ቤቴል ማለት የመሰዊያ ስፍራ ነው የመሰዊያ መስዋዕትን ያደርግ ዘንድ ምልክት አደረገ ይላል ያቆምን በዛ ሰውቷል ቤቴል የመሰዊያ ስፍራ ምልክት ወይም ከእግዚአብሔር ጋር ሪሌሽንሺፕ የሚጀምርበት ግንኙነት የሚጀምርበት ከእግዚአብሔር ጋር ግንኙነት የሚጀምርበት ቦታ ምልክት ነው ቤቴል በቤቴልም ከደረሱ በኋላ በዚህ ቆያለ ይላል በሕያው ነፍስ እምላለሁ አልለይህም አለ ይላል ማ ኤልሳ ያንንም አለፉ ኢያሪኮ ጋር ደረሱ ኢያሪኮ በመድር በመናደርጋቸው የህይወት ጉዞዎች ውስጥ በመንፈስም በፊታችን በስጋም በፊታችን የሚቀመጡ አስቸጋሪ ሁኔታዎች ምሳሌ ነው እዛም ሲደርሱ ኤልያስ መጎናጸፊያውን አወጣ ዮርዳኖስንም መታ ለሁለትም ተከፈለ
إلسا نا إلياس بدرك تشاغر يلان إلياس جلجل علي ما قنات أفعون على وطام إلياس ياريكو لي ما قنات أفعون على وطام إلياس بيتيلم لا على وطام إلياس ما قنات أفعون على وطام يوردانوس لاينو يوردانوس يتقداروت مسالينو من نيوم بهيوتا تشولا يالون تقداروت يمتكفلو بات عند مسارا اجات تشولا يتقمتوال يم بجات تشولا يتقمتو ينبيات ما قونا تفيرو عند سو يوردانوس متوي هيدا لاهون زاري اتقبات تشولا يالون سو فيتلا ياس چقاري نگر اللو يبلوت من البات بلو بقيل قيلة يقت مه نجر ما جونا صفة عاصو تهيونال بياريكو من دزيو ببيتل من دزيو أهونجن أسفل لقي هنا سات ليدر شالو كالك زيوس إسم الله لسه بقى مولد على لبني على لبني ما قبض على لبني على لبني حتى مون على لبني على لبني مهدا على لبني على لبني بقى وسائل سات ليدر سات ما جونا صفة شوناوتو بنازره تو گتا به یسوسم ای پروفسای اند اگزابر سو بنازره تو گتا به یسوسم یوردانوس اند تکفله ودمیقتلو مراف مشاگر یمتسلوبت یگزابر حیل بلایچو لای نو تکفله مکانو چالاچو زیوست گدیتا نو تولدالاچو 50 امت 60 امت یوناچو یالفباچو اللهچو بگد تولدالاچو يتزكى دج يتزكى بيت يتزكى يوت يتزكى انقوقلش يا لاچو لاچو بغدينو يوردانوس بتكفلبت بنبيات قبات بييسوس ميكفلا ايهو يجوالو بنازريتو جيتا بييسوس كريستوسم يكفلال بنازريتو جيتا بييسوسم يهونال اه صنو سرات است يالاچو ببزو سرات يتاسراچو ببزو چگر است يالاچو كزي چگر يتنسا من اندمتارگو گرا يگباچو ايهو زاري فصامي هورلتال بييسوسم بجوچاچو بالله مگوناصفيا چگروچاچون متاو زاري عند سو چو سبات گزي متاو يبال عند هولت شوست ارات امس سدست سبات تمتا ايه منفس بييسوس بلاياچو لاي سرال ايه منفس بييسوس بلاياچو لاي سرال ايه منفس بييسوس بلاياچو لاي سرال الياس كريتيكال له هنا گداي اوطاو زم بلا مگونا صفي على تاباك انت تشلال اه ميونهون اندزي زم بلا تشاغرال وساين گداي سيون گن ماجافيا سوپا تاوطاوال بقى مهون علبت علبت ستل مگونا صفي انت اوطال አራንድ ሰው ጮሆ አሜን ይበል ሚገርመው ዮርዳኖስን ከተሻገሩ በኋላ የሽግግሩ ሰዓት ደረሰ አንድ ሰው አሜን አላለም ቅባቱን እውነትና ህያው የሚያደርግበት የነብይነትን መንፈስ የሚያቀብልበት ሰዓት ደረሰ ያቺ ሰዓት ደረሰች እያዘገሙ ሳሉ ጥያቄ ጠየቀው ካንተ ሳሉ ወሰድ ባንተ ላይ ያለው መንፈስ ሰባት ጥፍ በላይ ላይ ይሆን ሁለት ጥፍ በላይ ላይ ይሆን ደብል ፖርሽን አኖይንቲንግ ፈልጋለሁ ብሎ ተናገረ ይላል ኢንን በታየኝ ይሆንልሃል ብሎ ኤልያስ በእሳት ሰረገላ ወደ እግዚአብሔር ከፍ ከፍ ካለ በኋላ የእስራኤል ሰረገሎች የእስራኤል ፍረሶች አባቴ አባቴ ሆይ ብሎ ጮኸ ልብሱን ቀደደ ነው የሚለው ታይሙ ደርሷላ ከዛስ ከኤልያስም ይዞታል ደም ኤልያስ መጎናጸፊያው ዮርዳኖስን የከፈለበትን ከኤልያስም የወደቀውን መጎናጸፊያ አነሳ ይላል why ለምን አነሳ because he is a prophet
ما قنات أفيان ميات أتل سو بنجرات لي بنبيات أوفيس وين بيرو لي كيميا لو تلاتش لو سونو ما قنات أفيان أتتلو هي كولينج كال إخبار نديت ندمي سر من فصلهم لي تاكل إلساجن سموي باندنيا نجست أسرة سبات لي نزيالة إخبار وده كوريب ترى على إلياس أنت أرتوت كإخبار جارا كونكت كارجابو هلا إخبار كال ستو بسوري علي نغوسي هون زند ازايلن كبالي بسرايلم لين نغوسي هون زند ايون كبالي بفانتهم نبي هون زند يابيل مهولا هون سو يسافات اللج إلسان كبالي سيلو يانن يدماسكو منغد بغرو كاقوارت ابو هلا إلسا غاسي درس على وراهم وراو وربت من وراء وربت ما قنات أفيات على بات لمن أنت بنبيات منفسوست تترتك هنا يكبر ديجني كفلك ما قنات أفيا كونكت مع درج على بات إلسا سيترم لا ولا يودك أو ما قنات أفيانو إلسا إلياس كيدو ولا يانساوم ما قنات أفيانو بهولتوم وسنج بوتاوش لاي ما قنات أفيات على بات زيت هذا اللهم يالوت. يتوغانو anointing oil ميسارو ماوك على باتشو. كذيبو هلا يتم بيت كريستياني ده. نا نبي ينتن. anointing من علبات لكافلة شال. نبي ينتن جن هي prophetical grace جن أرجو زيت لفصل. Where we could not found in the Bible. بمسافة يتم بوتا زيت فصوبت نبي يونيلم. يلم عندم بوتا كباتي تكافلو علو كبات in a sense منفس قدسن مالت ساموئيلم بداويت راس لاي زيتون عفسا سيلا كزيان ساعت جمرو يكزيابر منفس بحايل متابتلا بداويت لاي منفس قدسن تكافلو علو اني ماوراو سلنبي ينتنو ايه قبهنو ويبلو عطا قبيان لوز او لال قبه چو هيدن غربلو يتو قوت عنا ساين ملوكان يولان عمساكان يولان اينو يقاتلال كيتم بوتا وتتو يسته إيه ما جوناز أفيعن، لكن دزيني أنا سويلسا، إيه ما جوناز أفيعن، يودك أبتسو، يثور أور أبتسو، لذي أقول قلتي ليال، زاري بيسوس يا زاد شولا شو، لذي أقول قلتي تلايا شو، لذي كبرت النكبر تلايا شو، لذي كبر النهيل تلايا شو. إثيوبيا أستي الله تلقو شجر تنش نجر ميعكوسا وجه شجرنو عندم كان سلزي قد إيش يستمرو سامي تشالك سامي توم ميعكالين غري يعلم قد جو تشاچو نانسو نيجلن غراچو زاري يكبر من فصله أشلي كمدا بزيم جوناس أفي علي إخيار أملاك يسرال I believe إخيار يسرال لذي أوفيسي ليا تشوال وديهم بنبيات منفس ما مناتشون يمينا جر آمين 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 ما قنات أفيا بلايا تشولاهين إلياسم بإلسالي ما قنات أفيا هون تعالى بطيلا آيات أومكو كذاب فيت إلسالنا إلياس توقع إلا تشوم أقباب من إلا تشوم عندما تقن سلام مالالوم سيت البت باكن عندك زي هنا نين اللي قرار سنة لك تلسيلو تيه ما هم ملسني ملسلت أمي كرمونا قرقن كودك أبت ساعة جمرو سويو تنك لك على لزيابر كبر بريو تشون عرد تمادو تشون اللو منامن اللو انشاتو اللو سباب برنا لدها عبلانا بارو جنونو كتلالو أيه تكتلين مالالو تلين مالالو يودك أبت بمقونات أفيا يودك أبت عالم كن يسون destiny يسون فتسامي أساي يتوتنا برنا بكاين عليه لار ما قنات أفيه جلالي سيود لعالم بكاين تلاله لزي عالم كفونا غير بكاين تلاله عم لكن هي وين إخيارن عقل الجلال له تلاله يسوس كريستوسن عقل الجلال له تلاله عم لكن عقل الجلال له نزينا مثله عقل الجلال له تلاله قلنا ميجربونا غير يزان ساعات ما قنات أفيه ونيزو جنال تتناكك كميسونا غير
ያንን ይዞ ለብዙ አመታት ተከተለው ከዛ ሰዓቷ ስትደርስ ኤልያስ ከፍ ከፍ አለ ይላል ከኤልያስም የወደቀውን መጎናጸፊያ አነሳ ይልና ይራሱ ልብስ ቀደደ ይላል ይዞ ሄደ መጀመሪያ ኤልያስ በመጨረሻ ከሰራው ተአምራት ጀመረ ዛሬ ከተነንሽ አይደለም ለዚህ ነው የፋይናል አልቲሜት ጉዳይ ያላችሁ ሰዎች መጎናጸፊያ ታወጣላችሁ ማን ነው እዚህ የመጨረሻ ቀጠሮ የመጨረሻ የሞት ቀጠሮ ካንሰር ያለበት በቃ አንተ የሚኖር ጊዜ እቺናት የተባለ ሰው አለ እዚህ ውስጥ የመጨረሻ ኤልያስ የተጠቀመው ኤልሳ የተጠቀመው የመጨረሻውን ከፍታ ከሆነ አንተ የመጨረሻውን ታምራት ለማግኘት በጌታ በኢየሱስም በዚህ መጎናጸፊያ ትጠቀማለህ በኢየሱስም በዚህ መጎናጸፊያ ትጠቀማለሽ መጎናጸፊያውን አነሳ እና የኤልያስ አምላክ ወዴት ነህ አለ ይላል why he called the name Elijah ለምንድን ነው የኤልያስን ስም የጠራው ኤልያስ በነቢያት ዓለም ውስጥ ኪንግ ነው ኤልያስን መጽሐፍ ቅዱስ እንደሞተ አድርጎ አይጠራው ሙሴንም እንደሞተ አድርጎ መጽሐፍ ቅዱስ አይጠራው በደንብ ስሙ አብርሃምንም እንደሞተ አድርጎ አይጠራው ሕያው እንደሆኑ መጽሐፍ ቅዱስ ያስረዳ እግዚአብሔር በተገለጠባቸው አንዳንድ ቦታዎች እኔ የኤልያስ አምላክ ነኝ ይላል ሻካቲያባ ኤልያስ ሙት አይደለም እግዚአብሔር አምላክ ይባረክ እናንተም ኢየሱስ ክርስቶስን የገኛችሁ በሕያው በክርስቶስ ኢየሱስ በዳግም ትንሣኤ ተስፋ የተገባላችሁ ሰዎች ሙታን አይደላችሁም ሕያዋን ናችሁ እግዚአብሔር የሙታን ሳይሆን የሕያዋን አምላክ ነው ይላል አሜን የአብርሃም አምላክ ሲል የሞተውን ሰው ይያነሳ አይደለም አብርሃም በእግዚአብሔር ቅፍ ነው ያለው አብርሃም ሕያው ነው በክርስቶስ ኢየሱስ በእግዚአብሔር ያንቀላፉ ሁሉ ሕያዋን ናቸው ስለዚህ እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም የኤልያስ አምላክ አለ እንደውም ኢየሱስ ክርስቶስ መጎናጸፊያውን በላዮቹ አድርጎ ሲጸልይሳለ ኤልያስና ሙሴ ተገለጡለት ይላል they are alive ሕያዋን ናቸው ተገለጡለት ይላል ማናማ ሙሴና ኤልያስ ስለዚህ የመጣበትን የነቢያት ቢሮና መንፈሳዊ አባቱን እውቅና ሲሰጥ ከሱ አልጀመረም የኤልያስ አምላክ ወዴት ነህ ቻካቲ ባሮዲዮ የኤልያስ አምላክ ወዴት ነህ የነቢያቱን አምላክ እግዚአብሔርን አክኖሌጅ ሲያረጋው ቅናስ ሲሰጥ የኤልያስ አምላክ ወዴት ነህ ብሎ ዮርዳኖስን መጣውላ ዮርዳኖስም ለሁለት ተከፈለ ብቻውን ተሻገረ እግዚአብሔር ይባረክ አሜን ኤልሳ ለነብይነት ተጠርቷል ኤልሳ በነብያት ቢሮ ውስጥ ነው ያለው ኤልሳ ነብይነትን ተካፈለ ስለዚህ ኤልሳ ሲጠራ በመጎናጸፊያ ወድቆበት ተጠራ ኤልሳ አገልግሎት ሲጀምር በመጎናጸፊያ ጀመረ ምክንያቱም ያለበት ዓለም ነው እግዚአብሔር አምላክ ይባረክ ዛሬም እግዚአብሔር በመጎናጸፊያ ይሰራል በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ